በአማራ ህዝብ ላይ እየተፈፀመ ያለውን የማያባራ የዘር ፍጅት መላ ኢትዮጵያውያን እንዲያወግዙ የአማራ ብሔራዊ ንቅናቄ አብን ጠየቀ። የቤንሻንጉል ጉሙዝ ክልል መንግስት በዜጎች ላይ ለሚፈጸመው ጭፍጨፋ ቀዳሚ ተጠያቂ እንደሚሆን አብን አስገንዝቧል። የአማራ ህዝብና ሀገራችን ከገጠሟቸው ፈተናዎች ለመውጣት ዘላቂው መፍትሄ ሁሉንም ህዝብና አካላት ባለቤት የሚያደርግ አገራዊ መከራንም በጋራ መቀልበስ የሚያስችል ስርዓትና ስሪት ማቆም መሆኑን ሳናሰልስ ተናግረናል፣ አስገንዝበናል፣ ወትውተናልን ብሏል። ፓርቲው በማህበራዊ ገጹ ባወጣው መግለጫ ሁሉን አቀፍ በጎ ወጥኖች በተግባር እስኪተረጎሙና የጥፋት ኃይሎችም ልቦና ገዝተው በባለቤትነት ስሜት ጭምር የየራሳቸውን አዎንታዊ አበርክቶ መወጣት ሊጀምሩ ይችላሉ ከሚለው እሳቤ በፊት የህዝባችን ህልውና የሚቀድም መሆኑን በመረዳት አሳዳጅና ገዳዮቻችን ክላሽ ሜንጫና ቀስታቸውን ጥለው እስኪመጡ ድረስ ለሽግግር የሚሆን የተቀናጀ እርምጃ እንዲወሰድ አሳስቧል። የአማራ ብሔራዊ ክልላዊ መንግስት የአማራ ህዝብ ወኪል በመሆኑ በመተከል እየተፈጸመ ያለውን የዘር ፍጅት ማስቆም ይገባዋል። በዚህ ረገድ አብን ሁሉን አቀፍ ድጋፍ ለማድረግ ቁርጠኛ መሆኑንም ገልጿል። የቤንሻንጉል ጉሙዝ ክልል መንግስት በዜጎቻችን ላይ ለሚፈጸመው ጭፍጨፋ ቀዳሚ ተጠያቂ ከመሆኑም በላይ በጭፍጨፋው የተሳተፉ ከክልል እስከ ቀበሌ የሚገኙ አመራሮችን በቸልታ በማለፍ የጥቃቱ ተባባሪ ሆኖ ይገኛልም ብሏል። የፌዴራል መንግስትም ኦሮሚያንና ቤንሻንጉልን ጨምሮ በሌሎች የሀገራችን ክፍሎች በአማራ ህዝብ ላይ የሚፈጸመውን ሰፊ የዘር ማጥፋት ወንጀል ማስቆም ካለመቻሉም በላይ ወንጀሉን በስሙ ባለመጥራት በዜጎቻችን ላይ ለሚፈጸመው ጅምላ ፍጅት ተባባሪ በመሆኑ ከተጠያቂነት አያመልጥም ነው ያለው አብን በመግለጫው። በአማራ ህዝብ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት መላው ኢትዮጵያውያን እንዲያወግዙትና የአማራ ህዝብ ህልውናውን ለማስቀጠል ከሚያደርገው ትግል ጎን እንዲቆም ጠይቋል።